ተስፋዬ ሽፈራው እባላለሁ። የጤና ኤክስቴንሽን ባለሙያ ነኝ። አሁን የምንገኘው በአማራ ክልል በምዕራብ ጎጃም ዞን በውሬ ወረዳ በሻኳ ቀበሌ በጠበታ ጎጥ እንገኛለን። ዛሬ የመጣሁኝ አልሚ በቆሎ እንጀራ እንደሚዘጋጅ ስለምታውቂ ያን አልሚ በቆሎ እንጀራ እንዴት እንደሚዘጋጅ ልታሳይ ብዬ ነው የመጣሁ። አይ ችግር የለውም፣ እንደውም ለልጆች ላዘጋጅ አቅርበለሁ፣ ችግር የለውም፣ አሳይሻለሁ። እንግዲህ ወስነ በቃ ወደ ማድ ቤት ግቢና ያው አሳይሻለሁ፣ ችግር የለውም። ና ያርፍ በይ። እሺ ዘበናይ ካልሚ በቆሎ እንጀራ ልታዘጋጅ ነው። ለነዚህ የሚያስፈልጉ እቃዎችን ታሳይኛለሽ። ዘበናይ ካልሚ በቆሎ እንጀራ ልታዘጋጅ ነው። የሚያስፈልጉ እቃዎችን ታሳይኝ። እሺ ተስፋዬ፣ ካልሚ በቆሎ እንጀራ ለማዘጋጀት የሚያስፈልጉ እቃዎችማ ምን ችግር አለው? አሳይሻለሁ። እሺ ካልሚ በቆሎ እንጀራ ለማዘጋጀት የሚያስፈልጉ እቃዎች ወይ ነገሮች፣ አንደኛ ያው ማሰሻ አለ፣ እዚህ ውስጥ ላይ ደግሞ የጎመን ዘር ዱቄት አለ። ሁለተኛ ደግሞ ማዞሪያ መቀቢያው፣ ከዚያ እንጀራውን ጋግረን በዚህ እናወጣና እዚህ ላይ እናረገዋለን። ያው ብሆን ትናንትና አዘጋጅቼዋለሁ፣ ይሄው ተዘጋጅቷል። ብሆን በዚህ ይጠለቃል። ያው ብሆው ተዘጋጅቷል፣ ይሄው ከዚያ መቀብ የሚቀባበት ምጣዱ አለ፣ ክዳኑ አለ፣ ያው ማገዶም ያው አቅርቤያለሁ። ያው ይሄ ደግሞ ጆግ ነው፣ እንጀራ ስቀባ እጄን የምታጠብበት ማለት ነው። እያቀጣጠልኩ ነው። ለምን ይወራካል ማውሪ? አዎ አሁን እንዴት ነው? ያው አየይዣለሁ እንግዲህ ምጣዱን ሳቱን ማለት ነው። ከዚያ ያው እስከሚግም ድረስ ጠብቅና ያው የተዘጋጀ ሊጥ አለ መቀባት ማለት። እሺ እንግዲህ ተስፋዬ አሁን ተከታተኝ። ያው እጄን ታጠባለሁ። ከዚያ ያው የተዘጋጀው ሊጥ አለ ምጣዱ ነው አየይዣለሁ እስከሚግም ድረስ ማለት ነው። የሞቀ ውሃ አለ በዚህ አስተካክለዋለሁ ማለት ነው። ደህና ሆኖ እንዲቀባ ያው ቦን እያቀጣጠኑ ነው በሞቀዋ ማለት ነው። በቃ አሁን ተዘጋጀ። ዘበናይ እንግዲህ አሁን ምን እንደምታረጊ አሳየኝ። ያው አሁንማ ያው እንግዲህ ታይ ወይል ምጣዱ አለ ከዚያ የጎመን ዘር ዱቄቱን አረኩኝ። ያው ምጣዱ ግሟል። አሁን አስስና የተዘጋጀ ሊጥ አለ መቀባት ብቻ። ደንብ ሆኖ ክፍፍ ብሏል። ያው እንግዲህ ያምራል ማለት ነው። ያው ስቀባ ተከታተይ። የየሽ ነው አይደል? አዎ የየሽ ነው። አሁን እንግዲህ ቀባሁት። ያው ልከድ ነው። ዘበናይ ይህን እንግዲህ ቀባሽው፣ አግሟል ምጣዱ ቀባሽ። ስለዚህ አሁን ስንት ያህል ይቆያል ለማውጣት? በስሎ እንጀራውን ለማውጣት ያው ትንሽ ነው የሚቆይ፣ ብዙም አይቆይ። ብዙ አይቆይም? አዎ
እንግዲህ ያው አሁን ሊወጣ ነው እንግዲህ እስኪ እንጀራሽ ታያል። እሺ እንግዲህ አሁን ያው እንጀራው በስሏል ለማጣው ነው ተከታታይ እዚያ መሳቢያው አለ ያው በዚህ መሳቢያው ወጣን በእንጀራ ማረጃው እናስቀምጣለን ማለት ነው። እንጀራሽ ያምራል። ልጨምር መሰለኝ እንጀራው አሪፍ ነው እንግዲህ እያየሽው ነው አይደል? አዎ አየሁት እንጀራሽ አሪፍ ነው። ይሄው ቀባሁት ደግሞ አሁን ታየዋለሽ ማለት ነው። ዘመነች ታዲያ ያው እንግዲህ እኔ ቸኩያለሁኝ ለህር ነው እንጀራሽ የጋገርሽው እንጀራ ያው ከማሽላ ብቻ ቢሆን ከአልሚ በቆሎ እንጀራሽ አሪፍ ነው። ስለዚህ ቸኩያለሁኝ ሌላ ስራ ላይ ለህር ነው የምታሳይ ሌላ ነገር ካለ አሳይ ወጭ ላይ ያው እንጀራ እየጋገርኩ አይደል? ቆይ እንጂ ወጥ ልስራና ቢያስቆይም አልቆይም እኔ ሌላ ስራ ስላለ ይልሃር ነው። እንግዲያውስ አልጫውን ላቅምስሽ ደረቁን ማለት ነው። ያው እንግዲህ ቀማሽነሽ እሺ። አይ በጣም ያምራል አብ ነው። ያው በጣም ያምራል እንጀራውም። ያው እንግዲህ እኔ እንጀራ አዘጋጅ ለቤተሰቦች የምሰጠው ብዙ ጊዜ ነው እና ይሄ ካልሚ በቆሎ የሚዘጋጅ እንጀራ ያው አብዛኛውን ወተትን፣ ስጋን፣ እንቁላልን ይተካልናል ነው የሚባለው እና እውነቱን ማሰት የለውም። አሁን ይሄን እንጀራ አዘጋጅ ለቤተሰቦች መስጠት ከጀመሩ እስካሁን ድረስ ቤተሰቤ ላይ የተሻለ ለውጥ አለ እና አሪፍ ነው። እውነት ነው ነው ምለው? አዎ እንዳልሽው እውነት ነው። እኔ አሁን ካየሁትኝም በጣም የሚጣፍጣል ከመጣፈቱም ሌላም ብለሽኛል። ስለዚህ አሁን እኔም እስካሁን ድረስ አለማወቄ እንትን ብሎኛል። ስለዚህ ካሁን በኋላ ሂጄ ለልጆቼም ለእኔም ለራሴ ለቤተሰቦቼ አዘጋጅቼ እሰጣቸዋለሁ። ገንቢነቱ ሌላም ሳይሆን ስታየውም አሪፍ ነው፣ እንጀራውም ይጣፍጣል። አዎ በጣም ገንቢ ነው። ዘበናይ እንግዲህ አልሚ በቆሎ ገንቢነቱንም ጠቅሞንም ሁሉንም አስረድተሽኛል። በጣም አመሰግንሻለሁ። ያው በቆሎ ብቻ ነው አልሚ በቆሎ፣ ይህንን በእንጀራ አዘጋጅተሽ አሪፍ አድርገሽ አዘጋጅተሽዋል። እኔ አሁን ሂጄ ለራሴም ሆነ ለሌላው ለጎረቤቴ አስተምሬ ጥቅሙን እንዲጠቀሙ ነግራቸዋለሁ። በጣም አሪፍ ነው። በጣም አመሰግናለሁ። እሺ፣ እኔም አመሰግናለሁ። ዘመናዊ እንግዲህ እየጨረስኩ ነው። አንቺ ቤት ላይ አዘጋጅተሽ ተጠቅመሽበታል። ለሌላው አርሶ አደር ደግሞ ምን እንደምታስተምሪ እስኪ ንገሪ። ያው ለሌላው አርሶ አደርማ ያው የአልሚ በቆሎ እንጀራ እንቁላልን፣ ስጋንና ወተትን እንደሚተካ ያው ገንቢ እንደሆነ ይሄን መልዕክት አስተላልፋለሁ። ያው ለጎረቤቶች፣ ለሚቀርበው ህዝብም ያው ባጠገብ ለማገኘውም በቃ በተመቸኝ አግባ ማለት ነው እና ገንቢ እንደሆነ ምናምን መልዕክት አስተላልፋለሁ ማለት ነው። ዘበና ያው ስራ ስላስፈተቸ ብዙ ነገር አሳይተሽኛል። ይህንን አልሚ በቆሎ ስላሳየሽ በጣም አመሰግናለሁ። እንግዲህ በስልክም ሆነ በአካል እየተገናኘ እንነጋገራለን። አመሰግናለሁ። እሺ፣ እኔም አንቺም ወደ ስራሽ ሂጂ፣ እንጀራሽን ጋግሪ። ይዘሽ እሺ። ተው በሰላም ተመልካቾቻችን፣ ከአልሚ በቆሎ እንጀራ እንዴት እንደሚዘጋጅ ከዘበነሽ ቲቪት በተጋራ አይተናል። ሌሎች አርሶ አደሮችም ይህንን ከዘበነሽ ቲቪት ያየነውን ተሞክሮ ወስደው ሌሎችም እንዲያዘጋጁ እመክራለሁ። አመሰግናለሁ።